سلام يه كانا زينا كمشانو يالتو وانو انا زينوش የትምህርት ትምህርት ሚኒስቴር ለመጀመሪያ ጊዜ በአገር አቀፍ ደረጃ የሚሰጠው የደህረ ምረቃ ተማሪዎች የመግቢያ ፈተና ከመስከረም 21 እስከ 23 ቀን 2016 ዓ.ም ድረስ እንደሚሰጥ አስታወቀ። ፈተናው በሁሉም የመንግስት ዩኒቨርሲቲዎች በበይነ መረብ እንደሚሰጥም በሚኒስቴር መስሪያ ቤቱ የአካዳሚክ ጉዳዮች ዋና ስራ አስፈጻሚ ዶክተር ኤባ ሚጀና ተፈርሞ የወጣውና ቃና ትክክለኛነቱን ከህዝብ ግንኙነት ክፍሉ ያረጋገጠው ደብዳቤ ያሳያል። ሚኒስቴር መስሪያ ቤቱ ባደረገው ክትትልና ግምገማ ጥቂት በማይባሉ የመንግስትና የግል ተቋማት የደህረ ምረቃ ለመማር የሚያመለክቱ ተማሪዎች ምንም አይነት የመመዘኛና የመግቢያ ፈተና እንደማይወስዱ ማወቁን ከአንድ ወር ከ15 ቀናት በፊት ባወጣው መግለጫ አስታውቆ ነበር። ለዚህም ከ2016 የትምህርት ዘመን አንስቶ በአገር አቀፍ ደረጃ በሁሉም የትምህርት ተቋማት የመግቢያ ፈተና እንደሚሰጥ ማስታወቁ ይታወሳል። ዛሬ ለሁሉም የግል ከፍተኛ ትምህርት ተቋማትና የመንግስት ዩኒቨርሲቲዎች የተጻፈው ደብዳቤ ፈተናው ከመስከረም 21 እስከ 23 ቀን 2016 ዓ.ም ድረስ እንደሚሰጥ ያሳያል። የመግቢያ ፈተናውን የትምህርት ሚኒስቴርና የአዲስ አበባ ዩኒቨርሲቲ በጋራ እንደሚያስተዳድሩትና ከኢትዮ ቴሌኮም ጋር በመተባበር እንደሚሰጥ ተገልጿል። ተቋማትና ተፈታኞች ሊያሟላቸው ይገባሉ የተባሉ 13 ጉዳዮች በደብዳቤው የተዘረዘረ ሲሆን ከዚህ ውስጥ ተፈታኞች በአዲስ አበባ ዩኒቨርሲቲ በተዘጋጀው የመመዝገቢያ ፖርታል ከመስከረም 11 እስከ 20 ቀን 2016 ድረስ ገብተው ማመልከት እንዳለባቸው ተጠቅሷል። እንዲሁም ፈተናውን ለመውሰድ የሚከፈል 1000 ብር እንደሚኖርና ይህም ክፍያ የሚፈጸመው በቴሌብር በመሆኑ ተፈታኞች ከወዲሁ የቴሌብር አካውንት መክፈት እንደሚገባቸው በደብዳቤው ተገልጿል። ፈተናው በበይነ መረብ የሚሰጥ መሆኑን ተከትሎ የመንግስት ዩኒቨርሲቲዎች ማድረግ ያለባቸውን ዝግጅትም በደብዳቤው ተጠቅሷል። የፈተናው ማለፊያ ነጥብ በትምህርት ሚኒስቴር እንደሚወሰን የሚያትተው ደብዳቤ ተፈታኞች ውጤታቸውን ወዲያውኑ የመጨረሻውን መልስ እንዳስገቡና ፈተናውን እንደጨረሱ ማየት እንደሚችሉ ተገልጿል። ውጤታቸውንም በወረቀት አተመው መውሰድ እንደሚችሉና ለመማር የሚያመለክቱበት ተቋም ማቅረብ እንደሚችሉ ሚኒስቴር መስሪያ ቤቱ አስታውቋል። ሲዳማና የማዕከላዊ ኢትዮጵያ ክልሎች ለ1835 የህግ ታራሚዎች ይቅርታ አደረጉ። ሁለቱ ክልሎች ትላንት ባወጡት መግለጫ የአዲስ ዓመትን ምክንያት በማድረግ ለታራሚዎች ይቅርታ ማድረጋቸውን ገልጸዋል። ይቅርታ ከተደረገላቸው ውስጥ 1205ቱ ከሲዳማ ክልል ሲሆኑ ቀሪዎቹ ደግሞ ከማዕከላዊ ኢትዮጵያ ክልል ናቸው። የሲዳማ ክልል የፍትህ ቢሮ ኃላፊና የይቅርታ ቦርድ ሰብሳቢ ማቶ ማሩ ታራሚዎቹ ይቅርታ የተደረገላቸው የክልሉ የይቅርታ ኮሚቴ ሀሳቡን ለርዕሰ መስተዳደር አቅርቦ ይሁንታ በማግኘት ታቸው እንደሆነ ገልጿል። አክለውም በክልሉ በወንጀል የተከሰሱ 7000 ግለሰቦች ውሳኔ አግኝተው በይርጋለምና ሐዋሳ ማረሚያ ቤቶች እየታረሙ እንደሚገኙ አስታውሰዋል። የማዕከላዊ ኢትዮጵያ ክልል መንግስት ይቅርታ ካደረገላቸው ታራሚዎቹ 618 ታራሚዎች መደበኛ ሙሉ ይቅርታ፣ 8 በልዩ ይቅርታ እንዲሁም 4 ታራሚዎች የእስራት ቅናሽ እንደተደረገላቸው የክልሉ መንግስት ኮሚኒኬሽን በመግለጫው አስታውቋል። ከቀድሞ የደቡብ ብሔር ብሔረሰቦችና ህዝቦች ክልል የተለያዩ ዞኖችና ልዩ ወረዳዎች በተለያዩ ጊዜያት በተደረገ ህዝብ ውሳኔ በመውጣት በሶስት አዳዲስ ክልል መዋቀራቸው የሚታወስ ሲሆን በቀድሞ ክልል የቀሩት አደረጃጀቶች ደግሞ ማዕከላዊ ኢትዮጵያ ክልል ተብለው በአዲስ አወቃቀር እንዲቀጥሉ መደረጉ የሚታወስ ነው። አዲሱ የማዕከላዊ ኢትዮጵያ ክልል ከተመሰረተ በኋላ ለህግ ታራሚዎች ይቅርታ ሲያደርግ ይህ የመጀመሪያው ነው። ግሎባል ባንክ በሜክሲኮ ኬኬር ህንጻ አካባቢ ባለ 50 ወለል ዋና መስሪያ ቤት ሊገነባ መሆኑን ገለጸ። የመስሪያ ቤቱን ንድፍ ለመስራት ከተወዳደሩ ድርጅቶች መካከል አሸናፊውን ባንኩ ከትላንት በስቲያ ይፋ አድርጓል። በዚህም መሰረት ኢንላፕስ ቢዝነስ የተባለ የሀገር ውስጥ ድርጅት ንድፉን የሚሰራ ይሆናል። የባንኩ ዋና መስሪያ ቤት በ5500 ካሬ ሜትር ቦታ ላይ የሚያርፍ ሲሆን ባንኩ ቦታውን ከ6 ወራት በፊት ከከተማ አስተዳደሩ ተረክቧል። የባንኩ ፕሬዚዳንት ዶክተር ተስፋዬ ቦሩ በቀጣይ የህንጻውን ግንባታ ለማከናወን የአፈር ምርመራ እንደሚካሄድ እንዲሁም የተወሰኑ ቀሪ ስራዎች እንደሚከናወኑ ለቃና ተናግሯል። ግንባታው ምን ያህል ገንዘብ ሊፈጅ እንደሚችል ግን አሁን ላይ መግለጽ እንደማይቻል ጠቁሟል። በቅርቡ በተጠናቀቀው የ2015 በጀት ዓመት ከታክስ በፊት 800 ሚሊዮን ብር ያተረፈው ባንኩ አሁን ላይ አጠቃላይ ሀብቱ 20 ቢሊዮን ብር መድረሱን የባንኩ ፕሬዝዳንት ገልጸዋል። አክለውም በ2016 በጀት ዓመት 1 ቢሊዮን ብር ለማትረፍ ማቀዱን ጠቁመዋል። ከ11 ዓመታት በፊት የተመሰረተው ባንኩ በቅርቡ ስያሜውን ከደቡብ ግሎባል ባንክነት ወደ ግሎባል ባንክነት መቀየሩ ይታወሳል።